سلام እንደምናችሁ እንግዳይ ነኝ እንኳን ደህና መጣችሁ ለኔ ተፈጽሟል ፕሮግራም ዛሬ ዘጠነኛ ቀናችንን ይዘናል በእግዚአብሔር ጸጋ መጥቻለሁኝ ዛሬም እንደገና እግዚአብሔር ያስተማረኝን ዛሬ ጅላችሁ የመጣሁት የማስጠንቀቂያ ቃል ነው እግዚአብሔር በሚሰጠኝ ጸጋ በድፍረት ነው የመጣሁት በያስ እንትን ምላችሁ በደንብ እንድታዳምጡኝ ሐሳቤን እግዚአብሔር መንፈስ ቅዱስ ይርዳችሁ እንድታዳምጡም እና ማስጠንቀቂያ ነው ዛሬ ይዤላችሁ የመጣሁት ምሳሌ በማድረግ እግዚአብሔርን ቃል በመያዝና በዛ ላይ ደግሞ አሁን የማየው ችግሮች ስላየሁኝ ነው በክርስቲያን ውስጥ በኦርቶዶክስ ውስጥ በፕሮቴስታንት ውስጥ በካቶሊክ ውስጥ በአጠቃላይ ክርስቲያን በሆኑት ውስጥም ሆነ በውጭም ያላችሁ የምትጣሉት ነገር በቃ ጥላችሁ ክርክራችሁ ነገር መፈለጋችሁ በዛ ውስጥ ደግሞ እግዚአብሔርን ማሳዘናችሁ እንደገና ደግሞ በተለይ ይሄ ለክርስቲያኖች በተለይ ይጣቀማል በያስባለው ምክንያቱም አንድ መጽሐፍ ቅዱስ ተይዞ ማዮ ኖቲስ ማረገው የተለያየ ጥላቻ የውስጥ ጥላቻ ክፋ ተንኮል ስለማይ ነው እንደውነት ለመናገር ከሆነ በተለይ ኢትዮጵያ ይብሳል ይሄ አይነት ነገር በውጭ ሀገሩ እንኳን ተከባብሮ ነው የሚኖሩት በኢትዮጵያ ውስጥ ግን በጣም እንዲህ አይነት ፉክክር ቅናት ክፋት ይታያል ግን የእግዚአብሔር ቃል በነፍሳችሁ ጨው ይኑርባችሁ ስበራሳችሁ ተስማሙ የሚለው ነው እሱን ማርቆስ ምዕራፍ 9 ላይ ታገኙታላችሁ በአጠቃላይ ያ ሐሳብ የሚናገረው ስለ እርስ በራሳችን በመረዳዳት እርስ በራሳችን በተለይ አንድ አምላክን እናመልክ በአብ በወልድ በመንፈስ ቅዱስ የምናምን ሰዎች በተለይ መጣላት ክፋት ተንኮል ለኛ አይገባም ብዬ አምናለሁኝ ማንኛውም የተለያየ እንትን ሊኖረን ይችላል አስተሳሰብ የተለያየ ፍርሃት ሊኖረን ይችላል ግን በክፋትና ተንኮል እንዲገኝብን እግዚአብሔር አይፈልግም በተለይ ደግሞ ዛሬ ተመስርቼ ላወራላችሁ የፈለኩት ምሳሌ በመስጠት በኢየሱስ ክርስቶስን ማሳደድን የኢየሱስ ክርስቶስን ትምህርት ማሳደድ መጥላት እሱን የሚከተሉትን መጥላት እሱን ነገር እንድትጠበቁ ከዚህ ፍርሃት እንድትጠበቁ በእግዚአብሔር ፍቅር በእግዚአብሔር ምክር እመክራችኋለሁኝና ለምን ምሳሌ በመጠቀም ምን እንደደረሰባቸው እንደዚህ የኢየሱስን የሚያሳድዱ የኢየሱስን ተከታዮች የሚያሳድዱ ሰዎች በህይወታቸው ላይ ብዙ መከራ ብዙ ስቃይ እና ብዙ ማስጠንቀቂያም በመጽሐፍ ቅዱስም ላይ ስለተነገረ ነው ስለዚህ ያልገባችሁ ነገር እኔ አድቫይዝ ማረጋችሁ ነው ምክር መሰጣችሁ ቀስ ብላችሁ መጽሐፍ ቅዱሳችሁን እያነበባችሁ በዛ በስርዓቱ በእግዚአብሔር በሚነግራችሁ ስርዓት መከተል ነው ግን አትቃወሙ በተለይ ኢየሱስ ክርስቶስን የሚገልጹላችሁ የሚያስተምሩላችሁ የሚዘምሩትን ለሱ የሚዘምሩትን ለሱ እርሱን የሚገልጥሏችሁ እሱ ስለሱ ትምርት የሚያስተምሯችሁ መጽሐፍ ቅዱስን የሚገልጡላችሁን ሰዎች አታሳድዱ በሚል ነው እሱን መነሻ በማድረግ ሐዋርያት ሥራ ላይ ምዕራፍ 9 ቁጥር 5 ላይ በሚለው መሰረት ነው ምነግራችሁ ዛሬ ትምርቱን ያስኩት ግን ለእናንተ መረጃችሁ እንዲሆን ሁሉንም እንድታነቡት አበረታታችኋለሁ የሐዋርያት ሥራ ላይ ምዕራፍ 9ን አንብቡት ሙሉን ቻፕተር ግን ለዛሬ ከቁጥር 1 እስከ 19 ነው በተመሰረተ ነው ዛሬ ትምርቱን ይዤ መጣሁት እና በተለይ ቁጥር 5 ላይ መነሻ እንዲሆን ነው ምን ይላል አንተ የምታሳድደኝ እኔ ኢየሱስ ነኝ
የሚለውን ቃል ነው። አንተ የምታሳድደኝ እኔ ኢየሱስ ነኝ ያለውን ቃል ነው። ይሄን ነግራችኋለሁ። ሳውል የሚባል አሁን ደግሞ ብዙዎቻችን በክርስትና ዓለም ውስጥ ቅዱስ ጳውሎስ የምንለው ወይም ጳውሎስ የምንለው እሱ ነው። መጽሐፍ ቅዱስን ብዙውን ፓርት የጻፈው እሱ ነው። ግን የቀድሞ ስሙ ልክ እንደነ ሶራ ተብላ ሳራ በኋላ እንደተጠራችው ወይም ደግሞ አብርሃም እንደተባለው በፊትና አሁን አብርሃም ተብሎ እንደተጠራው ይሄም ደግሞ ቅዱስ ጳውሎስ ወይም ጳውሎስ ተብሎ የሚጠራው ብዙዎቻችን ክርስቲያኖች የምናውቀው እሱ ሰውዬ ደግሞ ድሮ ሳውል ይባል ነበረ። ያ ሳውል በጣም ፈሪሳውያን ነው የክርስቶስን የኢየሱስ ክርስቶስን ተከታዮች የሚያሳድድ ከምኩራብ ደብዳቤ እያጻፈ እነሱን እስር ቤት የሚያስገባ ወንዶቹንም ሴቶቹንም ኢየሱስ ክርስቶስን የሚከተሉትን በሙሉ ያሳደደ እስር ቤት ያስገባ ነበር። ልክ እንደዚህ የሚያደርግ ሰውዬ አንድ ቀን ተነስቶ ወደ መንገድ ይጀምራል። ላንብብላችሁ ቁጥር አንድ ጀምሮ እንዲህ ይላል። ሳውል ግን የጌታን ደቀ መዛሙርት እንዲገድላቸው ገና እየዛተ ወደ ሊቀ ካህናት ሄደ። በዚህ መንገድ ያሉትን ሰዎች ወንዶችና ሴቶችንም ቢያገኝ እያሰረ ወደ ኢየሩሳሌም ያመጣቸው ዘንድ በደማስቆ ላሉት ምኩራቦች ደብዳቤ ከእነርሱ ለመነ። ሲሄድም አሁን እዚህ ጋር ሲሄድም ወደ ደማስቆ በቀረበ ጊዜ ድንገት በእርሱ ዙሪያ ከሰማይ ብርሃን አንጸባረቀ። በምድርም ላይ ወድቆ ሳለ ሳውል ሳውል ስለምን ታሳድደኛለህ የሚለውን ድምፅ ሰማ። ገብቷችኋል? አሁን በይሄ ሳውል የሚባለው እንደ ዘወትሮ ሊገል ደብዳቤ ይዞ ለእስር ቤት ሊያስገባ ወንዶችና ሴቶችን የጌታን የኢየሱስ ክርስቶስን ተከታዮች ሊያሳስር ሊያስገድል ከምኩራብ ጽሑፍን ይዞ በሚሄድበት ጊዜ ወደ ደማስቆ መንገድ ላይ ያለ ብርሃን ከሰማይ ተገለጠ ይለናል። ከዛ በኋላ ሳውል ሳውል የሚል ድምፅ ስሙን ሰማ ማለት ነው። ከዛ እሱ ደግሞ ምን አለ? ጌታ ሆይ አንተ ማን ነህ አለው። እርሱም አንተ የምታሳድደኝ እኔ ኢየሱስ ነኝ፣ የመውጊያውን ብረት ብትቃወም ለአንተ ይብስብሃል አለው። ይሄን እንግዲህ ይሄንን ሲሰማ ጳውሎስ እየተንቀጠቀጠና እየተደነቀ ጌታ ሆይ ምን አደርግ ዘንድ ትወዳለህ አለ። ጌታም ተነስተህ ወደ ከተማ ግባና ታደርገው ዘንድ የሚያስፈልግህን ይነግሩሃል አለው። ከእርሱም ጋር በመንገድ የሄዱ ሰዎች ድምፁን እየሰሙ ማንንም ሳያዩ እንደ ዲዳዎች ቆሙ። ሳውልም ከምድር ተነሳ፣ አይኖቹን በተከፈቱ ጊዜ ምንም አላየም። እጁንም ይዘው እየመሩ ወደ ደማስቆ አገቡት። ሳያይም ሶስት ቀን ኖረ፣ አልበላምም አልጠጣምም ይለናል። እንግዲህ ይሄ የሚያሳየን በብርሃን ጌታ ኢየሱስ ክርስቶስ ተገልጦት እኔ የምታሳድደኝ ኢየሱስ ነኝ ብሎ ራሱን ገለጠለት ማለት ነው። ከዛ በኋላ እየተንቀጠቀጠ እየደንግጦ የሚለናል ተንቀጠቀጠ ሳውል ደነገጠ። ከዛ ምን ላድርግ ብሎ አለ። አሁን ሰዎች የሚመሩህን ተከተል ይመሩሃል አሉ አለው ማለት ነው። ከዛ መርተው አካባቢ ያሉት ሰዎች ድምፁን ሰምተዋል። የጌታ ኢየሱስን ሳውልን ሲያናግር ግን ማን እንደሆነ አላዩትም፣ በአይናቸው አላዩትም። ግን ድምፁን ሰምተዋል፣ ትእዛዙን ሰምተዋል። ከዛ እነዛ ሰዎች ይዘውት ወደ ደማስቆ ሄዱ። በሚሄዱበት ጊዜ ከምድር አነስተውት ነው፣ ከታች ከመሬት አነሱትና ሳውልን ይዘውት እየመሩት ሄዱ። ወደ ከተማ ወደ ደማስቆ ከተማ ውስጥ ሄደ ይለናል። ከዛ እዛ ተቀምጦ ምንድን ነው ያደረገው? ከምድር ሲነሳ ከመሬት ከወደቀበት ሲነሳ አይኑ ሲከፍተው አይኑ አያይም። ከዛ በኋላ እየመሩ ለዚህ ነው እየመሩ ወደ ከተማው ወደ ደማስቆ ያስገቡት። ከዛ እነዚህ ሰዎች
تزازون سمتوال مالتنو مرتو ساولن وده كتمو اسكبوت وده دماسكو اسكبوت كزا ساول زاهونو سوستقن سايايم سايبلام سايت اتقام زاقو ينو ميلن السون نو سكاون يعني بكولاتشو بدماسكوم هنانيا يميلوت عند دك امزمور نبر جيتان برائي هنانيا بلو عالو ارسوم جيتاهوي انهوي نعلي جيتام تنسته هيد بيهودا بيتم ساول يميلوت عند يت ارسيس ساوفالك انهو ارسو يسألي عالنا عالو جدي من دنو هي هنانيا ميبالو ليلا دك امزمور نو جيتا يسوس كريستوس لهانانيا ددك مزمورو هيدا سو يتاقيني على سو لمي بالو نهينا سو يتاقيني على السو يسألي على لالو انجدي سوستقن ساول ساياينا ديگنا سايبالا سايت اتايتك امت ابت مكنيات يسألي اندوهونا جيتا يسوس كرستوس زيكا عرقاقات اللن ينسها سالوتنو لمن سلمي اصادد يسوس كرستوس انتكتاوش يصادد يقل سربيت ياسقبان بار انا ከዛ ግን የንስሐ ጸሎት እዚህ ጋር የሚያሳየን የንስሐ ጸሎት እንደጸለየና ጌታ ኢየሱስ ሊጠቀምበት በሱ ሊሰራው እንደገና ሊፈውሰው አናንያን ወይም ደሞ ሌላ ደቀ መዝሙሩን ላከ ሊልክለት እንዳሰበ ነው እዚህ ጋር የሚያሳየን አናንያ መልሶ ጌታ ሆይ በኢየሩሳሌም በቅዱሳን ላይ ስንት ክፉ እንዳደረገ ስለዚህ ሰው ከብዙዎች ሰምቻለሁ አለው ይሄ አናንያ ስለ ሳውል ብዙ ክፉ ነገር ማድረጉን ይሄ ደቀ መዝሙር እንደሚያቅ እንደሰማ ለጌታ ነገረው ማለት ነው እና ስም በስምህም የሚጠሩትን ሁሉ ለማሰር ከካህናት አለቆች ስልጣን አለው እና ይሄንን ስልጣን ከካህናቶች ጋር ተስማምቶ ሳውል ሰዎችን ለማስገደል እስር ቤት ለማስገባት ኢየሱስ ክርስቶስን የሚከተሉትን ለማስገባት ካህን ሆኖ ከካህን ጋር ተስማምቶ ይሄንን ተንኮል ክፉ ነገር ያደርግ ነበርና ይሄንን አናንያ የሚባለው ደቀ መዝሙር ለጌታ ነገረው ማለት ነው። ከዛ ይሄንን ያለው ጌታም ባህዛብም ይህ ባህዛብም በነገስታትም በእስራኤልም ልጆች ፊት ስሜን ይሽከም ዘንድ ለኔ የተመረጠ እቃ ነውና ሂድ አለው። ስለ ስሜ ስንት መከራ ሊቀበል እንደሚያስፈልገው እኔ አመለክተዋለሁና አለው። ምንድነው የሚለው? አንተ ሂድ ይሄ ስለ ስሜ ሚሽከም ነው ይሄንን ልጠቀምበት ነው እኔ የፈለኩት ብሎ የጌታ ለሐሳቡን ለሐናንያ ገለጠለት። ከዛ ሐናንያ ደሞ ምን ብሎ አለው? ይሄንንም ደሞ ለሳውል ገልጠለታለሁኝ የኔን ሐሳብ ለሳውል አንተ ስትሄድ አንተም ይሄንን ገለጥኩል ብዙ በስሜ የሚሽከማቸው ልጠቀምበት ምፈልገው ሰው ነው ለሱም ደሞ ገልጠለታለሁ ሐሳቤን ሂድ ግን ብሎ አለው። ከዛ ተነስተ ሄደ ይለናል። ከዛ እጁንም ጫነበት እና ይሄ ሐናንያ እጁን ጫነና ወንድሜ ሳውል ሆይ ጌታ እርሱም በመጣህበት መንገድ የታየ ኢየሱስ ነው ብሎ እንደገና ደግሞ ኢየሱስ እንደታየው ለሳኦል አረጋገጠ። አይኑን አበራለት እጁን እሱ ለአይኑ ላድርጎ አይኑ በራ ይለናል። ታይዘንድና መንፈስ ቅዱስ ይሞላብህ ዘንድ ላከኝ አለው። ይሄንን ሐናንያ የተላከበት ምክንያት ሳኦል አይኑ እንዲበራ እንዲያይ በዛ ላይ ደግሞ መንፈስ ቅዱስ እንዲሞላበት ነው እና ጌታ ለመንፈስ ቅዱስ እንዲሞላ ሳውል ፈልጓል። መንፈስ ቅዱስ ከተሞላ በኋላ ነው ስሙን ተሸክሞ ለሱ ሊጠቀምበት የፈለገው እና ማንንም ሰው የመንፈስ ቅዱስ ገዛ ከሌለው የእግዚአብሔርን ቃል ሊያስተምር የእግዚአብሔርን ቃል ሊናገር ስለ ኢየሱስ ሊመሰክር አይችልም። ስለዚህ መንፈስ ቅዱስ በሚሰራባቸው ሰዎች ላይ አትቃወሙ። ምክንያቱም እናንተ ስትቃወሙ ከዛ ሰዎች ጋር የተቃወማችሁ ይመስላችኋል እንጂ ከዋናው ከላኪው ከጌታ ኢየሱስ ክርስቶስ ጋር ነው ከእግዚአብሔር ጋር ነው የምትጣሉት። ስለዚህ
عينو لمسالي يميك سيقاوم عينو اندتساوربت عينو اندماي اندتاوربت عينو زاري ايتنال مالتنو بساول تاريخ لاي ይሄ ብቻ አይደለም ብዙ መጽሐፍ ቅዱስ ላይ ይነግራናል አንዳቸውን ማን በኔ የሚያምኑትን ይላናል እንዲያውም በኔ የሚያምኑትን የሚያሰናክል ሰው እንትን ገሃነም ቢገባ የማይጠፋው እንደማይጠፋው እሳት ገሃነም እንደገባ ነው ሚለን እግዚአብሔር ቃል ላይ እና ገሃነም የማይጠፋው እሳት ውስጥ ቢገባ ይሻለዋል ከሚያሰናክል ለምሳሌ አይኑ ካሰናከለው እጁ ካሰናከለው እግሩ ካሰናከለው ለምሳሌ ቆርጠው ይጣል እነዚህን እኔ ላኳቸው በስሜ ላኳቸውን ከሚያሰናክል አይኑ ለምሳሌ አሰናክሎት እነዛን ሰዎች በአይኑ ይያይ የሚጣላና አይኑ የሚያሰናክለው ከሆነ አይኑን ቢያወጣና ቢጥለው ይሻላል እነዚህን ሰዎች አሰናክሎ ገሃነም ከሚገባ ሁለት አይኑ በርቶ ግን ገሃነም ከሚገባ አንዱ አይኑ ጠፍቶ ከገሃነም ወጥቶ ወደ እግዚአብሔር ቤት ቢገባ ይሻለዋል ለምሳሌ አይኑ መሰናክል ከሆነበት እጁ መሰናክል ከሆነበት እግሩ መሰናክል ከሆነበት ነው ሚለንና ሌላው ደግሞ ምሳሌ የሚሰጠን የወፍጮ ድንጋይ ትልቁ ድንጋይ ወፍጮ የሚፈጭበት እሱ ድንጋይ አንገቱ ላይ ሆኖ ከዛ በኋላ ወደ ባህር ቢጣል ይሻለዋል ነው ማለት እንግዲህ አስቡት ቅጣቱ ብዛቱ ነው እንግዲህ አስቡት ገሃነም መግባት የማቋርጥ እሳት ውስጥ ያስገባል ኢየሱስ ክርስቶስን መቃወም ኢየሱስን በሱ የሚያምኑትን በስሙ የሚያምኑትን መቃወም ገሃነም እንደሚያስገባ እንደገና ደግሞ ወደ ባህር ሰጥሞ መግባት ይሻላል ይለናል እንደ ድንጋይ አንገት ላይ አድርጎ ወደ ባህር ቢገባ ይሻለዋልና ሌላው ደግሞ ዛሬ ያየነው ምሳሌ ሳውል ታውሮ ነበርና እግዚአብሔር ምህረት እንዲያደርግላችሁ ዛሬ እንጸልያለን የምታሳድዱ እሱን አሳደዳችሁ እሱን ሰው እሱን የሚያምኑትን ሰዎች አሳደዳችሁ ጠላችሁ ማለት በስተጀርባችሁ አጋንንት እየተጠቀመባችሁ ነው በስተጀርባችሁ ጸረ ክርስቶስ ኢየሱስ ክርስቶስን የሚጣላ መንፈስ እየተጠቀመባችሁ ነው ዲያብሎስ እየተጠቀመባችሁ ነው ስለዚህ ማንኛውን መሰናክል የምታደርጉት ነገር ልክ አሁን ዛሬ እንደተማርነው ሳውል ታውሮ ነው ወደ ንስሐ የገባው ታውሮ ጸለየ ነው ሚለን ጾመ ምግብ ማልበላ እንግዲህ ጾመ ጸለየ 3 ቀን ምግብ ሳይበላ ሳይጠጣ እንደ ጾመና እንደ ጸለየ ንስሐ እንደገባ ነው ንስሐ ደግሞ የማይገባ ነፍስ ትጠፋለች ይለናልና ሁላችንም ማንኛውም የሰራነውን ኃጢያት ያሳደድነውን የክርስቶስን ኢየሱስ ክርስቶስን ተከታዮች ካሳደድን ውስጣችን ከጠላን ክፉ ነገር ለነሱ ካደረግንባቸው ምንጣላው ከራሱ ከጌታ ጋር ከራሱ ከአምላካችን ጋር ከራሱ ከመንፈስ ቅዱስ ጋር ነው ምንጣላው ከራሱ ከኢየሱስ ክርስቶስ ጋር ተጣላን ማለት ነው ከራሱ ከአብ ጋር ተጣላን ማለት ነው ስለዚህ በአጠቃላይ እግዚአብሔር ይቆጣናል እግዚአብሔር ይሄንን ቅጣት ያመጣል ምክንያቱም ፈራ እግዚአብሔር የለውም ሰው ማለት ነው የሚገልጡላችሁ እኮ ገሃነም እንዳትገቡ ነው ከብቷችኋል ኢየሱስ ክርስቶስን ያላመነ በቃ የተረገመ ይሁን ነው የሚለው ኢየሱስ ክርስቶስ የሚጣላ የተረገመ ይሁን ይላል ስለዚህ በርግማን ላይ እንዳትቆዩ ለነፍሳችሁ ቃል የሱን ቃል ነው የሚመሰክሩላችሁ ገብቷችኋል ስለዚህ እሱን ቃል ሪፊውዝ ምታረጉ ከሆነ የሱን ቃል ምትጠሉ እሱን ምትጠሉ ከሆነ እንደገና ስለሱ ደግሞ ትምርት የሚያስተምሯችሁን ምታሳድዱ ስለሱ ሲዘምሩላችሁ የሚያስጠላችሁ ከሆነ ራሳችሁን መርምሩ ራሳችሁን መርምሩ በጾሙ ጊዜ በተለይ በዚህ ጊዜ እኔ ኢየሱስ ክርስቶስን ጠላለሁ ወይ ብላችሁ ይሄንን ጥያቄ ለራሳችሁ መጠየቅ አለባችሁ ምክንያቱም ሁላችንም እንዳልኳችሁ ከመንፈሳዊ ነገር አልጀመርንም ድሮ እንደዚህ ከልክ ውስጣችን ለምንድን ነው ስሙን የሚጣላው ብላችሁ ማሰብ አለባችሁ ማትቃወሙት ግን ከሆናችሁ ከሱ ጋር እንደሆናችሁ ነው እግዚአብሔር ቃል የሚነግረንና እንዲያውም
እዛ ማርቆስ ምዕራፍ 9 ላይ ምን ታገኛላችሁ መሰላችሁ? ምሳሌ ታገኛላችሁ። ዮሐንስ የጌታ ደቀ መዝሙር የሆነ ኢየሱስ ክርስቶስ ደቀ መዝሙር የሆነ መጣና ምን አለው መሰላችሁ? አንዱ ሰውዬ በስም አጋንንትን ሲያወጣ አየነው፣ ከዛ ልናስቆመው አለን ሞከርን ይለዋል ብሎ ይሄንን ሲነግረው አታስቆሙት ከኛን የማይቃወመን ከኛ ጋር ነዋል። ገብቷችኋል? ሌላው የእግዚአብሔር የግድ አንድ ቸርች ውስጥ አንድ ቢልዲንግ ውስጥ ወይም አንድ ዲኖሚኔሽን ውስጥ ማምለክ የለብንም ጌታን። በቃ እግዚአብሔር ልጆች አሉት፣ ወደድንም አልወደድንም ሁሉ ቦታ ሁሉ ዓለም እኮ የሱ ናት፣ በሙሉ ህዝብ በሙሉ እኮ የሱ ናት። ሌላም እንኳን ሃይማኖት ውስጥም ሆነው እንኳን የሱ ልጆች እንዳሉ ታውቃላችሁ። እንኳን ክርስቲያን ሆነው እንኳን የተለያየ ቦታ በሚያመልኩ ይቅርና የእውነት የእግዚአብሔር ልጆች እኮ በመንፈስና በእውነት ነው የሚያምኑት እኮ። ስለዚህ እኛ ጋር ካልመጡ እርኩሶች ናቸው፣ እኛ ጋር ካልመጡ የተረገሙ ናቸው፣ እኛ ጋር ካልመጡ ብላችሁ አትጣሉ። ምክንያቱም በውስጡ ሰው ጨው የሌለው ድንጋይ ይጣላል ይላል። ጨው ካልጣፈጠ ነፍሳችንም እንደ ጨው በፍቅር ካልተስማማ ከሰው ጋር ከእግዚአብሔር ጋር ካልተስማማ ከኢየሱስ ክርስቶስን የማይወደው ከሆነ እንደ ድንጋይ እንደማይረባ በቃ ጨው ካልጣፈጠ እንደምንጥለው ይጣላል ነው የሚለው። ስለዚህ እርስ በራሳችሁ ተስማሙ፣ በውስጣችሁ ጨው ይኖር፣ በውስጣችሁ ፍቅር ይኖር። ልክ አሁን ጨው ምግባችን ኮክ አድርገን ጨው ስንከትበት የካሮቱ የድንቹ ይኗለል የምስሩ ምናምን የቲማቲሙ ጣዕም እንደሚያዋህደውና እንደሚያጣፍጠን እኛም ደግሞ እርስ በራሳችን ጨው ፍቅር ያስፈልገናል። እርስ በራሳችን መቃወም የለብንም። እግዚአብሔር የተለያየ አሰራር አለው። እግዚአብሔር አንድ ቢሆንም የተለያየ በወጣቶች ሊሰራ ይችላል፣ በሴት ሊሰራ ይችላል፣ በወንድ ሊሰራ ይችላል፣ በሽማግሌዎች ሊሰራ ይችላል፣ በአሮጊቶች ሊሰራ ይችላል። ስለዚህ እግዚአብሔር በሁሉም እንደሚሰራ በወደዱት ስሙን የተሸከሙትን በሚወዱት በሚታዘዙት ላይ እግዚአብሔር እንደሚሰራ ማስተዋል አለባችሁ። ስለዚህ ይሄ ለነፍሳችሁ መውጊያውን ጦሩን ከሱ ጋር ተዋግቶ ከጌታ ኢየሱስ ክርስቶስ ጋር ተዋግቶ አይቻልም መኖር፣ በነፍስ መኖር አይችልም። ገብቷችኋል? ስለዚህ ገሃነም ቢገባ ይሻላል ያለው ለዚህ ነው። ስለዚህ ያ እንትና ማን ነው ዮሐንስ ራሱ ደቀ መዝሙር ሊያቆም ፈልጎ ነበር። ለምን? ከኢየሱስ ክርስቶስ ጋር ሆኖ የግድ ገሃነም መጥፋት፣ ይሄ ገሃነም አልኩኝ ሰይጣን ዲያብሎስን ማውጣት ያለበት ከኢየሱስ ክርስቶስ ጋር አብሮ የተራመደ የሄደ ይመስለዋል፣ ግን አይደለም። አያችሁ፣ ደቀ መዝሙር ሆኖ ይሄንን ስቷል። ኢየሱስ ያለውን አስታውሱ ቃሉን። እኛንም አይቃወም ኢየሱስን የማይቃወም ከኛ ጋር ነው አለ። ገብቷችኋል? የትም አሁን ለምሳሌ ካቶሊክ ሆናችሁ ኢየሱስን ክርስቶስን ማትቃወሙ ከሆነ የኢየሱስ ክርስቶስ ናችሁ። በቃ ኦርቶዶክስ ሆናችሁ ኢየሱስ ክርስቶስን ማትቃወሙ ከሆነ የጌታ ናችሁ፣ ኢየሱስ ክርስቶስ ናችሁ። ፕሮቴስታንት ሆናችሁ ኢየሱስ ክርስቶስን ማትቃወሙ ከሆነ የኢየሱስ ናችሁ፣ የክርስቶስ ናችሁ። በቃ ገብቷችኋል? የግድኛ ቤተ ክርስቲያን ውስጥ እዛቸው አካባቢ ሆኖ የሚያመልከው ብቻ አይደለም ቅዱስ የሚባለው፣ ቅዱሳን የሚባለው እነሱ ብቻ አይደሉ። ገብቷችኋል? ኢየሱስ ክርስቶስን የሚቃወሙ ናቸው የሰይጣን ልጆች። ኢየሱስ ክርስቶስን ማሳደድ ማለት ህዝቡን ልጆቹን የሚያሳድድ ልጆቹን የሚጠላ ማለት ነው። ስለዚህ አይን መታወር አለ። ከዛም የበለጠ ደግሞ ንስሐ ካልገባ ሰው አይን መታወር አይደለም ገሃነም እሳት ውስጥ ቢጣል ይሻለዋል ነው ያለው። አይናችሁ ከሆነ መሰናክል የሆነባችሁ አይናችሁን አውጡት ነው የሚለን። የዚህን ያህል እግራችሁን መሰናክል የሚያስጠላ እግራችሁ ከሆነ እግራችሁ ወይ ጆሯችሁ መሰናክል ከሆነባችሁ ቆርጣችሁ ጣሉት ነው የሚለን እና መሰናክል እንዳይመጣባችሁ በጆሯችሁ አዳምጣችሁ ከሆነ መሰናክል ከምታዳምጡት ተጠበቁ። በአይናችሁ እያያችሁ ከሆነ የምትጠሉት ሰውን ከምታዩት ተጠበቁ። እየሄዳችሁ ከሆነ የምትጠሉትና የምትፈርዱት
የኢየሱስ ክርስቶስን ተከታዮች የምታሳድዱት ከሆነ እግራችሁን አትሂዱ። በቃ ለምን? ይሄ በቃ ወደ ገሃነም የሚያስገባ የማያቋርጥ እሳት ውስጥ እንደመጣል ለፍርድ መግባት ማለት ነው። ስለዚህ እኔ ምን ላድርግ ብሎ እንዳለው ሳውል ምን ላድርግ? አያችሁ፣ ሳውል ኢየሱስ ክርስቶስን እንደሚያሳድድ አልገባውም ነበር። አንዳንዴ ባለማስተዋል ለቤተ ክርስቲያን በመቅናት መስሎ ገብቷቸዋል። አሁን እሱ ለሙክራብ የቀና ለሙክራብ ለእግዚአብሔር ብሎ ገብቷቸዋል። እግዚአብሔርንና ኢየሱስ ክርስቶስን አለያይቷቸዋል። እሱ በህጉ በምኑ ስለሚሄድ ፈሪሳውያን ውስጥ ፈሪሳውያን ስለሆነ የካህናቶቹን ቦታውን የያዘው እንጂ ምንም የቤተ ክርስቲያንን የኢየሱስ ክርስቶስን የእግዚአብሔር መልእክት አይደለም የሚያካሄደው የነበረው። ኢየሱስ ክርስቶስን የሚወዱትን በሙሉ ይታያችሁ፣ እኛ አብን ጠልተን ኢየሱስ ክርስቶስን መውደድ አንችልም። ወልድን ጠልተን አብን መውደድ አንችልም። ገብታችኋል? በቃ እነሱ ስላሴዎች የሚጣሉና ለእኔ ብቻ ነው የሚባሉ የሉም። አብን ከወደዳችሁ ወልድንም ትወዳላችሁ፣ መንፈስ ቅዱስንም ትወዳላችሁ። ወልድን ከወደዳችሁ፣ ኢየሱስ ክርስቶስን ከወደዳችሁ አብንም መንፈስ ቅዱስንም ነው የምትወዱት። መንፈስ ቅዱስን ከወደዳችሁ አብንና ወልድን ነው የምትወዱት። ተነጥሎ የአንዱ ብቻ ተወዶ አንዱ ሊጣል አይችልም። ለምን? እግዚአብሔር ሶስት ማንነት ስላለው። ገብቷችኋል? ሶስት ማንነት አለው። አንድ አምላክም ቢሆን የሚለያዩ አይደሉም። ስለዚህ ኢየሱስ ክርስቶስን ጠልቶ አብን መውደድ አይቻልም። ወይም ደግሞ ኢየሱስ ክርስቶስን ብቻ ወዶ አብንና መንፈስ ቅዱስን መጥላት አይቻልም። እኔ ምን እንደማስብ ታውቃላችሁ? ይህ መፍረድ አይሆንብኝ፣ ጌታ ኢየሱስ ይጠብቀኝ፣ ግን ምህረት ያድርግልኝ። የተገነዘብኩትን ነው የምነግራችሁ። ብዙ የድሮ ቤተ ክርስቲያን ሲሆን ብዙ ጊዜ እንትኑ እግዚአብሔር ሲባል እንትን አብን ብቻ የሚያመለክት ነው የሚመስለው ለብዙ ሰው። ኢየሱስ ክርስቶስን በደንብ አይረዳውም ሰው። ሞር ኤምፈሳይዝ የሚያደርገው ትምህርቱ ሁሉ ነገር አብዛኛው እግዚአብሔር እግዚአብሔር ተብሎ ወደ እግዚአብሔር አብ ነው። እኔ የማየው የተገነዘብኩትን በዚህ ዓለም ላይ ነው የምላችሁ። ካቶሊክ ደግሞ ብታዩ ኢየሱስ ክርስቶስን እና አብን ነው ኮንሰንትሬት የሚያደርጉት። እንደገና ደግሞ አሁን ደግሞ ፕሮቴስታንት ደግሞ ሞር መንፈስ ቅዱስን ነው። እኔ አሁን ምንድን ነው የማየው በዓለማችን ላይ ሶስት ቤተ ክርስቲያኖች አንድ መሆን ያለባቸው ነው የሚመስለኝ። በቃ ሶስት ቤተ ክርስቲያኖች አንድ መሆን፣ አብንም ወልድንም መንፈስ ቅዱስንም የያዘ ቤተ ክርስቲያን፣ ያ ነው መሆን ያለበት። ትምህርቱም እነሱን ያመለከተ ነው መሆን ያለበት ብዬ ነው የማስበው። ገብቷችኋል? ስለዚህ አብ የሌለበት ወልድ አይኖርም፣ ወልድ የሌለበት አብ አይኖርም፣ ወልድና አብ የሌሉበት መንፈስ ቅዱስ አይኖርም። ስለዚህ እነሱን አንለያያቸው፣ እነሱን አንነጣጥላቸው። ሀሳባቸው፣ ፍላጎታቸው፣ ፈቃዳቸው አንድ ነው። ገብታችኋል? ራሳችን ተለያይተን እንደገና ደግሞ እነሱን ደግሞ ለመለያየት አንሞክር። ለምን? እግዚአብሔር ደስ አይለውም በእንዲህ አይነት በመለያየት ውስጥ አይደለም። እግዚአብሔር በአንድነት ነው። ጌታ ኢየሱስ ክርስቶስ እዚህ ሲመጣ ሁሌ አባቱን ነበረ የሚያከብረው። አባት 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 ብሎ ነው ስለ አብ ነበረ ብዙ ክብር የሚሰጠው የነበረው። አሁን ደግሞ መንፈስ ቅዱስ ደግሞ ሲመጣ አለ እኔ ምልክላችሁ ከአብም የተቀበልኩት ብሎ ስልክላችሁ ማንን ነው የሚያከብረው አለ? አብንና ወልድን ነው የሚያከብረው። ስለ እኔ የነገርኳችሁን ነው የሚነግራችሁ፣ ስለ አብና ስለ እኔ ነው የሚመሰክርላችሁ ብሎ ነው ያለን። አያችሁ እንዴት ትብብራቸውን አያችሁ፣ ህብረታቸውን አያችሁ። ለብቻቸው አንዳቸው አንዳቸውን ነው የሚያከብሩት። ገብቷችኋል? እና አንነጣጥላቸው፣ እኛም አንነጣጠል። እኛ ከነጣጠልናቸው
ሙሉ ሐሳቡን ልንረዳ አንችልም። የእግዚአብሔር የሰጠንን የላከልንን ስጦታ በደንብ ልንቀበለው አንችልም። እና ብዙ ይሄንን ስላችሁ ደግሞ በሁሉም ቤተክርስቲያን ውስጥ ደግሞ ይሄ ነገር የገባውና የተረዳ ሰዎች አሉ። እግዚአብሔር ይረዳቸው። ይሄንን ደግሞ እንትን ያልተረዱ ደግሞ አሉ። በሁሉም ቤተክርስቲያን ውስጥ የእውነት የእግዚአብሔር ልጆች አሉ። በሁሉ ቤተክርስቲያን ውስጥ አሉ ብዬ አምናለሁ። እንኳን ቤተክርስቲያን ውስጥ እንዳልኳችሁ ጌታ ኢየሱስ እኮ የመጣው ለዓለም ነው። የትም ቦታ ሊኖር ይችላል። ማንኛውም ሪሊጅን ውስጥ ገና እኛ ማናቃቸው የተሰወሩ በእኛ አይን ላይ የተሰወሩ የእግዚአብሔር ልጆች አሉ። እውነቴን ነው የምላችሁ። ቤተክርስቲያን ውስጥ ተቀምጠው የጠፉ ልጆች አሉ። ከቤተ ክርስቲያን ውጪ ሆኖ ደግሞ የእግዚአብሔር ልጆች አሉ ይሆናሉ። ስለዚህ ይሄ ችግር ነው። በቃ የሰው ስጋ የለበሰ ሰው ችግር ነው። ስለዚህ ጨው መሆን እንዳለብን ዛሬ ተምረናል። በፍቅር እንድንስማማ በፍቅር እንድንኖር ጌታ ኢየሱስ ክርስቶስ መክሯል። ስለዚህ እስቲ እንጸልይ። የንስሐ ጸሎት እንጸልይ። እግዚአብሔር ይሰማናል። በቃ ንስሐ ከገባን ይሰማናል ጌታና። ሐሳባችሁን ሰብስቡና እንጸልይ። እግዚአብሔር አባት ሆይ ይህንን ቃል ስለሰጠህን ዛሬ እናመሰግንሃለን አባ። እንዳናሳድድህ ጌታ ኢየሱስ በራሳችን እውቀት ጉድለት ምክንያት በራሳችን ባለማስተዋል ምክንያት ጌታ ኢየሱስ እንዳናሳድድህ ያሳደድንህም ይቅር በለን ብለን አሁን ለአሳደዱ ሁሉ ሰዎች ጌታ ለጠሉ ሁሉ ሰዎች ምሕረት እንድታደርግ አባቴ ይቅር እንድትላቸው እማጸንሃለሁ አባ። የሚያረጉትን አቁምና ይቅር በላቸው አባቴ። የሚያሳድዱትን ህዝብህን ልጆችህን አልተረዱምና አባቴ ምህረት አድርግላቸው። የእውቀት ጉድለት ቢሆን የቃ እንዲሁ እኔ እበልጣለሁ የማለት ፈተና ይሁን የኩራት ፈተና ይሁን አናቅም። የኔ ጌታ ግን አንድ ነገር የምናቀው አንተ ልቡ ኩራት የበዛበት ትቢት ያለበትን ሰው እንደምታዋርድ ትሁት የሆነውን ደግሞ ከፍ እንደምታረግ ይቅር እንደምትል በቃል ላይ ነግረህናል እና አባቴ ምህረት አድርግላቸው ለትሁታኖች። አሁን እውነት ነው አሳድጃለሁ፣ ጠልቻለሁ፣ ከፍቻለሁ፣ እውነቱን ለሚነግሩኝ ተሳድቤ ያለው አሽሟጥጫለሁ፣ ነቅፌ ያለው በቃ ሸሽቻቸዋለሁ ለሚሉት ሁሉ የኔ ጌታ አሁን ልባቸውን ለከፈቱ ለንስሐ ልባቸውን የከፈቱ አይምሯቸውን ላዘጋጁ አንተ ጋር ለመምጣት የሚፈልጉ ይቅር እንዲል እንድትላቸው በጌታ በኢየሱስ ክርስቶስ ስም ለመን አባባ። አንተ አትነጣጠልም ጌታ ኢየሱስ። እዚህ ስትመጣ ምድር ላይ ራስህን ከፍ ከፍ አላደረግክም የኔ ጌታ። ሁሌ አባትህን እንዳከበርክ አባት ደግሞ አንተን እንዳከበረ እንደወደደ ሰማይ ተከፍቶ ይህም ወደው ልጄ ነው ስሙት ብሎ አብ ተናገረልህ። አንተም ደግሞ የኔ ፈቃድ አይሁን የአንተ ፈቃድ ይሁን ብለህ ስትል መምህሩ አንድ አባት እሱ ነው ብለህ ስትል ስታከብር በትህትና ነው ያየንህ የኔ ጌታ ኢየሱስ ክርስቶስ። እንደገና ደግሞ መንፈስ ቅዱስም ደግሞ እኔ የምልክላችሁ ከአብ የተቀበልኩት ነው ያልከው የኔ ጌታ። ከአብ ተቀብለ እንደገና አንተ መላክህንም አንተም ስልጣን እንዳለህም ነግረህናል የኔ ጌታ። አንተ የእግዚአብሔር መልክ ሆነ ሳለ ልትፎካከረው ከአብ ጋር ልትፎካከር ከእግዚአብሔር አብ ጋር ልትፎካከር አልፈቀድክም ይላልና ጌታ ኢየሱስ። ያንተ ትህትና አንተ ትሁት ስለሆንክ ነው እግዚአብሔር አብም ከፍ ያደረገ ከሞት ያስነሳ የኔ ጌታ። አመሰግንሃለሁ አባባት። ከአንተ ትምህርት ከአንተ ትህትና ተምረናል። ከአንተ ቅንነት ተምረናል። ከአንተ ደግነት ተምረናል። ከአንተ ፍቅር ተምረናል። ከአንተ
مرارات تمرن على إن أباتي لا لا لم يصددوا مهرت عند تدرك لمن هاللو جيتاي لا لم يصددوهم وهم دمو لجوتشهم دمو لم يصددوا لم يتألو لم يسهدبو لم ينقفو مهرت أدرك الله شو يعني جيتاي يسوع كرستوس على سلمي لسولجن يمي ألا مهرتي درج الله تعالى بالهال إن أباتي بق عليك عليهن أصبيني جيتاي يسوع كرستوس مهرت أدرك الله شو بيجي لما ممكنني جيتا منفس كدوسنا من داي صدبو منفس كدوسنا يمي نقفولو حقيقة خاطئة متشرشة ما يسرق لتنو إلى لنا جيتاي بمنفس بق الدوسو منفس ማንም እንዳሾፍ ማንም እንዳይጠላው ማስጠንቀቂያ ዛሬ ቃል ስለላክልን እና መሰግነሃለን የኔ ጌታ ገሃነም ቢገባ ይሻለዋል የማይጠፋው እሳት ውስጥ እንደሚገባ ማለት ነው ይላልና ጌታዬ መታወር ይመጣል እንደ ሳውል መሰደድ ይመጣል ጌታዬ ገሃነም መግባት ለፍርድ መግባት ይመጣልና የኔ ጌታ አባባ ወይም ደግሞ ወደ ባህር መጥ እንደመጣል ነው ይላልና የወፍጮ ድንጋይ አንገት ላይ ሆኖ ወደ ባህር መጣል አይነት ነውና አጌታዬ መለየት ነው ከእግዚአብሔር መለየት ማለት ደግሞ ሰይጣን ራሱ መሆን ማለት ነውና አባቴ ካንተ መለየት አንፈልግም ወደ አንተ አቅርበን ጌታዬ ንስሐ እንዲገቡ ልቦችን አዘጋጀኔ ጌታ ምህረት ጠየቅና አባ ማራቸው የሚያሳድዱን ሁሉ ማር ጌታዬ የሚነቅፉን የሚሰድቡን ሁሉ ማርጌታይ ምክንያቱ አሁንም በልጁ ያመን አሁንም ባንተክስ ያምኑ በሩ ክፍት ነው ምህረት ለዘላለም ነውና የዘላለሙን ምህረትን አስብ ለለመን ሄኔ ጌታ ማር ህዝብህን ሄኔ ጌታ እንዲጾሙ ንስሐ እንዲገቡ ከሳውል እንደተማሩት ሄኔ ጌታ እንደተማር ነው ዛሬ እንዲጾመ አልበላም አልጠጣም በዚህ ጾም ጊዜ ጌታይ እንዲጾሙ በቃ ይሄ የጥላቻን መንፈስ ከነሱ ውስጥ ያንተን መጥላት ያንተ የሆኑትን መጥላት ያለባቸው ነቀለ ያ ድንጋውን ልብ ነቀለ እንድታወጣ በጌታ በኢየሱስ ክርስቶስ ስም ለመነን እኔ ጌታ አንተን የሚጠላ ሁሉን ልጆችን ሁሉ የሚጠላ ነውና እኔን ነው መጀመሪያ የጠሉት እናንተን አይደለም ብለሃልና ጌታዬ አንተ እኛ አንበልጥም እኛ ባሪያዎች አንበልጥም ጌታዬ ከጌታ አንበልጥምና አባቴ ይሄንንም ደግሞ በሚጠሉን በሚያሳድዱን ጊዜ ደግሞ እንድንጸልይላቸው አንተ አቅም እንድትሆነ እንለምናሃለን እኔ ጌታ ማራቸው ብለን እንለምናሃለን ለሚያሳድዷችሁ ሁሉ ጸልዩ ብለህናል እኔ ጌታ ጸልየን አባ ምህረት አድርግላቸው ፍታቸው አይናቸውን አብራላቸው ሳኦልን እንዳበራው የአይኑን ቅርፊት እንዳራገፍክለት እኔ ጌታ አይናቸውን የዘጋውን አይናቸውን ያሳወረውን ዲያብሎስን ስራ እንድትገፍላቸው እንዲያዩ ታደርጋቸው ዘን እለምናሃለን እኔ ጌታ የማዳምጡ ጆሮዎች ያዳምጡ ከዛሬ ጀምሮ የማይሰሙ ይስሙ ብለን ለመንን ጌታ አባቶይ ድምጽህን ያሰሙ ጌታ ይስሙ ጌታ ድምጽህን አሰማቸው ማስፈራራት በነሱ ላይ ይሁን ጌታ አንተ በፍቅር ጥራቸው አንተ በፍቅር ተገለጥላቸው እኔ ኮሞቼልሻለሁ እኔ ኮሞቼልሃለሁ ብለ የኔ ጌታ የውነት በፍቅር ቋንቋ እንድታናገራቸው በፍቅር እንድትጋብዛቸው አሁንም በሩ ስላልተዘጋ አሁንም የፍርድ ቀን ገና ስላልደረሰ ጌታዬ በምህረት አይን እንድታያቸው እንድትጎበኛቸው እለምናሃለሁ በጌታ በኢየሱስ ክርስቶስ ስም ጸሎታችንን ተቀበለን አሜን።